ጅራፍ ራስ መቶ ራሱ ይጮኋል እንዲሉ አሁን ባለንበት ዘመን የአማራ ተስፋፊ ልሂቃን እነሱ በህዝቦች ላይ የፈጸሙትን ወንጀል በላያቸው ላይ እንደተፈጸመ አድርጎ በመጮህና የራሳቸው ያልሆነን ሁሉ የእኛ ነው የሚል አደናጋሪ ትርክት እየፈጠሩ የኢትዮጵያ ሆነ የዓለም ማህበረሰብ ለማሳሳት እየጣሩ ነው። የእነዚህ ተስፋፊ ልሂቃን ሴራቸው አሁን ላይ በህዝቦች ትግል እየተጋለጠ መሆኑን ከዝግጅት ክፍላችን ጋር ቆይታ ያደረጉት የአገው ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ኪሮስ ሮምሃ ገልጸዋል። የአማራ ልሂቃን እና እዛ ያለው አስተሳሰብ የራስ ያልሆነን የእኔ ነው የሚሉት፣ ጥሩ የሆነ ነገር እኛ ነው ይላሉ፣ ጥሩ ያልሆነን ነገር ደግሞ የሌላ አካል ነው ይላሉ። እንግዲህ ታሪክ እንደ ታሪክ ሲሰራ መጥፎ ነገር ይኖረዋል፣ ጥሩ ነገር ይኖረዋል። የታሪክ አካል ነው የሚሆነው እና እነዚህ ይሄ ብቻ አይደለም ችግራቸው። አቅም አገኘን ባሉ ቁጥር ሌሎችን አካላት የመጉዳት ተሸነፍን ብሎ ሲቆጥሩ ደግሞ የተጎዳውን አካል ልቅሶ በመቀማት ጭምር የእነሱ ችግር አድርጎ የመቁጠር ማለት ነው። ጅራፍ ራሷን መታ ራሷ ትጮኋለች አይነት ነገር ነው እና እንዲህ አይነት ነገር ነው የሚያደርጉት። ነገር ግን እንትናቸው አካሄዳቸው የተጠና ስላልሆነ ግን በቀላሉ የሚታወቅ ነው የሚሆነው። በኢትዮጵያ ታሪክ የነበሩትና ከስሙ እንዲጠፉ የተደረጉት ብዙዎች ነገዶች ሁሉም በአማራ ክልል የነበሩ ናቸው ያሉት አቶ ኪሮስ ሮምሃ የአማራ ልሂቃን የሌላውን ሕዝብ ማንነት ለማጥፋትና መሬትና ታሪክ የራሱ ለማድረግ በሚንቀሳቀሱበት ከሁሉም ሕዝቦች ጋር እየተጋጩና ደም እየተቃቡ መሆናቸውን ገልጸዋል። ሰው ማያውቀው አማራ ክልል ይህ አማራ የሚባለው አሁን አስተሳሰብ እና ሕዝብ ቋንቋ የሚባሉ ነገሮች የተፈጠሩት ከአስር በላይ ነገዶችን ቀርጦ በመብላት ነው። የሚገርምሽ አማራ ክልል ሽናሻ የሚባል ህዝብ ነበረ፣ ወይጦ የሚባል ህዝብ ነበረ፣ ኮንፈል የሚባል ህዝብ ነበረ፣ ቋረኛ የሚናገሩ ህዝቦች ነበሩ፣ ቅማንት፣ አዊ፣ ከአስራ አንድ በላይ አርጎባ። ኢትዮጵያ ውስጥ ብዙዎቹ የጠፉት ብሔሮች አማራ ክልል ውስጥ ነው የጠፉት፣ በዚህ አጥፊ አስተሳሰብ ማለት ነው። የኢትዮጵያ ህዝቦች ያላቸው ምርጫ ሁለት ነው ያሉት አቶ ኪሮስ ታግሎ መብታቸውንና ማንነታቸውን ማስከበር አሊያም ማንነታቸውን ተነጥቆ በባርነት ስር መውደቅ ነው። ሁለት ኦፕሽን እኮ ነው ያሉ። አሁን አንዱ እነዚህ ከዚህ በፊት እንደ ሚኒልክና ኃይለስላሴ ዘመን ባሪያ ሆኖ መኖር ነው። እነዚህ አካላት አሸናፊ ሆኖ ከወጡ፣ የእነሱ አስተሳሰብ አሸናፊ ከሆነ ባሪያ ሆኖ መኖር ነው። ሁለተኛው ኦፕሽን በመታገል ነፃነትን ማወጅ እኮ ነው። ከእነዚህ ውስጥ አንዱን መምረጥ ነው። በእርግጠኝነት ሁለተኛው ምርጫ ነው መመረጥ ያለብን። መታገል አለብን። ብዙ መስዋዕትነት ከፍለናል። ከዚህ በፊት ይችን ሀገር ስንፈጥር፣ አሁንም ደግሞ በጋራ የኢትዮጵያ ብሔር ብሔረሰቦች ቁመን ለጋራ ጥቅም ስንል ነው። ለትግራይ ብለን ለአጎ ብለን አይደለም።